በትግራይ ህዝብ ላይ የተፈጸመ ያለውን ህዝብን እንደ ህዝብ የማጥፋት ወይም የጀኖሳይድ ወንጀል ለማስቆም እየተደረገ ካለው ጠንካራ ትግል ጎን ለጎን በትግራይ ላይ የደረሰውና እየደረሰ ያለው ግፍና መከራ ለዓለም ማህበረሰብ ለማሳወቅ በትኩረት መስራት ያስፈልጋል ሲሉ የአክሱም ዩኒቨርሲቲ ምሁራን ተናገሩ። ጦርነቱ በሰላም እንዲፈታ በሰላም ተፈቶም በሚቀጥለው ያጋጠመውን ውድመት በድጋሚ መልሶ ለመገንባት በሚቻልበት ሁኔታ ደግሞ መክሮ ጥናት አካሂዶ የመደገፍ ስራ ግን መስራት ስለሚጠበቅበት ለዚህ አጋዥ ይሆናል ተብሎ ነው ይህን መድረክም እየቀጠለ ያለው። ምሁራዊ በሆነ ትንታኔ የደረሰብን ማንኛውም አይነት አደጋ ለመቀልበስ የሚያስችል ወደ ነበርንበትና ከዛም በተሻለ ልማት ሊያረጋግጥ የሚችል ሀሳቦችን በማመንጨት ሀገሪቷን ዳግም መገንባት፣ ጦርነቱ እንዲያበቃ ትልቅ የሆነ የዲፕሎማሲ ስራ መስራት ይጠበቅብናል። ሆን ብለው ዘግተው እየጨፈጨፉ እያወደሙ ታሪክም ማህበረሰብም ህዝብም ብቻ ይህ ቀረሽ የማይባል አራዊታዊ የሆነ ግፍ ነው እየፈጸሙ ያሉት። ስለዚህ የአክሱም ዩኒቨርሲቲ ማህበረሰብ ሁሉንም ምሁራን ለዓለም ማህበረሰብ ማሳወቅ አለባቸው። የተደረገውን በጥናት ካሁን በፊት የተደረገውንና አሁን እየተደረገ ያለው በማነጻጸርም ሆነ በትብብር ምሁራኑ በትብብር ለዓለም ህዝብ ማስተዋወቅ አለባቸው። የትግራይ ህዝብ ሰላም ፈላጊ ህዝብ ነው ያሉት ምሁራኑ፣ ነገር ግን ፋሽስታውያንና ወራሪ ኃይሎች የሰላም ፍላጎታችን ወደ ጎን በመተው ሊያጠፉን እየሰሩ በመሆናቸው በአንድነት ትግላችን አጠናክረን መሄድ ያስፈልገናል ብለዋል። የኢትዮጵያ ህዝብም ልጆቹን ለፋሽስታውያንና ወራሪ ኃይሎች ፍላጎት ሲባል ብቻ የትግራይ ህዝብ እንዲያጠፉ ከመላክ ሊቆጠብ ይገባልም ብለዋል። እኛ ሰላም ፈላጊዎች ነን። መጥተው ቀንም ሌሊት ሲቪል ሳይለዩ ሃይማኖት ቀደም እንዳልኩ ሃይማኖት ጾታ ሳይለይ አሁንም ቢሆን ጦርነት አቁም ያለው ባለበት የሚደረገው ጭፍጨፋ የድሮንም የአውሮፕላንም እና የከባድ መሳሪያ ጭፍጨፋ አሁንም እየቀጠለ ነው ያለው። ሰላም ስላልክ ሰላም ስለማይመጣ የውስጥ አንድነትና ጥንካሬ ላይ በመመስረት ያው ጠላትን እየፈጸመ ያለውን ድርጊት ማስቆም ይቻላል። ይህ የሚቻለው ያው በጡንቻ በፈርጣማ ጥንቻ ነው ይሄን ማድረግ የሚቻለው። ኢትዮጵያ ህዝብ ደግሞ እኛ ኢትዮጵያውያን ነን፣ ኢትዮጵያ ሀገራችን ናት፣ እናታችን ናት ብለን ነበር የምናምነው። ግን ደግሞ የኢትዮጵያ ህዝብ ልጆቹን እያሰለፈ ፍየል ከብቱን እየጫነ ስንቅ እየሰጠ ሂዱ ነው እያላቸው ያለው። መጥተው ደግሞ መቅረታቸውን መሞታቸውን ደግሞ እያየ አይደለም። ስለዚህ የኢትዮጵያ ህዝብ ሰከን ብሎ ማሰብ ይኖርበታል። ምሁራኑ አክለውም የዓለም አቀፉ ማህበረሰብ በፋሽስታውያንና ወራሪ ኃይሎች በትግራይ ህዝብ ላይ እየተፈጸመ ያለውን ጄኖሳይድ በዝምታ ከመመልከትና ከዚህም የከፋ እልቂት ተፈጥሮ ከመጸጸት ተግባራዊ እርምጃ ሊወስድ ይገባል ሲሉም ገልጸዋል። እያዩት በጠራራ ፀሐይ እየተረሸኑ ወደ ገለል እየተወረወሩ ወደ ወንዝ እየተጣሉ እየታረዱ ይህንን ግፍ እያየች ዓለም ዝም ማለት እጅግ በጣም የሚያሳዝን ሁኔታ ነውና ለዚህ የዓለም መንግስታት በጥልቅ ማሰብ አለባቸው። ያው አዝነናል ይሰማናል ከሚሉ አስተሳሰቦችና አመለካከቶች ወጥቶ ወደ ተጨባጭ ጦርነቱ ሊያስቆም የሚችል እርምጃ መውሰድ ይጠበቅበታል ብዬ አስባለሁ። የአክሱም ዩኒቨርሲቲ ማህበረሰብ ትግራይ ከየት ወዴት በሚል ርዕስ ትግራይ አሁን ከገባችበት አስከፊው ሁኔታ በማውጣት መገንባት በሚቻልበት ሁኔታ ላይ ውይይት አድርጓል።